ሰላም አድማጮች እንዴት ናችሁ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድ ክለቡን በኦናና ጉዳይ ላይ እያስጠነቀቀ ይገኛል ሊቨርፑሎች የተለያዩ አማካዮች ጋር ስማቸው ዳግመኛ በመነሳት ላይ ይገኛል ቸልሲዎች አንድ የጣስ ውስጥ ህግ አለ እየተባለ ይገኛል አሳሎችም የዩሬን ቲምበርን ተተኪ በማፈላለግ ላይ ይገኛሉ ማንቸስተር ሲቲዎችም አንድ ተጫዋች ለማስፈረም ከተጫዋቹ ጋር ተስማምቷል የሚሉ መረጃዎችን ይዤላቸዋለሁ እስከ መጨረሻው አብራችሁን እንድትቆዩ እየጠየኩኝ ለቻናል አዲስ ከሆናችሁ ሰብስክራይብ እንድታደርጉ እየጠየኩኝ! ሁን በቀጥታ ወደ መረጃዎቹ አልፋለሁ ቸልሲዎች ሮሚዮ ላቪያንም ለማስፈረም ከሳውዛምፕተን ጋር ተስማምተዋል ቸልሲዎች ታዲያ ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት ሲያደርጉ ነበረ በመጨረሻም ከተጫዋቹ ክለብ ዛምፕተን ጋር በ58 ሚሊዮን ፓውንድ የዝውውር ሂሳብ ላይ መስማማታቸውን ነው ዘ አትሌቲክ የዘገበው ቸልሲዎች ታዲያ ቀጥተኛዊም ደግሞ ቋሚ ክፍያ 53 ሚሊዮን ፓውንድ የሚከፍሉ ሲሆን 5 ሚሊዮን ፓውንዱን ደግሞ በአዶንስ መልኩ የሚጨምሩ ይሆናል ማለት ነው ለተጫዋቹ ዝውውር ታዲያ 58 ሚሊዮን ፓውንድ የሚከፍሉ ይሆናል አስቀድሞ ታዲያ ከሳው ለተጫዋቹ ዝውር 50 ሚሊዮን ፓውንድ ነበረ ሲጠይቁ የነበሩት ነገር ግን አሁን ለ60 ሚሊዮን ፓውንድ በሁለት 2 ሚሊዮን ፓውንድ ብቻ ባነሰ የዝውር ሂሳብ ተጫዋቹን ለማስፈረም ተስማምቷል ማለት ነው ሮሚዮ ላቪያም በቅርቡ የህክምና ምርመራውን በማድረግ ለቼልሲ ይፈርማል ተብሎ ይጠበቃል ከተጫዋቹ ጋር በተያያዘ ታዲያ በርካታ መረጃዎች በመውጣት ላይ ይገኛሉ በትናንትና ሁለት እንደነገርኳቸው ተጫዋቹ የ ዓመት ኮንትራት ይፈራርማል ተብሎ ይጠበቃል ከዛ በኋላ ኮንትራቱ በአንድ ዓመትም ሊራዘም ይችላል ነገር ግን ተጫዋቹ ዘመን ሊቨርፑልን ትቶ ወደ ቸልሲ ተዘዋወረ ለሚለው በርካታ ጋዜጠኞች ተመሳሳይ የሆነ መረጃ ነው በማቅረብ ላይ የሚገኙት ነሳቻ ታቮሌሪ እንዲሁም የዘጋርዲያን ዘጋቢዎች የገለጹት እንደሚገኙ ታዲያ ሊቨርፑሎች ተጫዋቹን ለማስፈረም መጀመሪያ ላይ ከተጫዋቹ ጋር ተስማምተው ነበር ተጫዋቹም ለሊቨርፑል ወደ ሊቨርፑል ለመዘዋወር ፈቃደኛ ነበር ና ሊቨርፑሎችን እየተጠባበቀ በሚገኝበት ሰዓት ነው ሊቨርፑሎች ተጫዋቹን በመተው ወደ ሞይሰስ ኬሴዶ ፊታቸውን አዙረው ለሞይሰስ ኬሴዶም የእንግሊዝ ሪከርድ የሆነን የዝውር ሂሳብ ያቀረቡት ይህ ነገር ታዲያ ተጫዋቹን ማበሳጨቱ ነው እየተገለጸ የሚገኘው ልክ እንደ ባጣቆ የኛ ተጫዋቹን አስቀምጠው ሌላ ተጫዋች ለማስፈረም መንቀሳቀሳቸው ሮሚዮ ላቪያን እንዳበሳጨውና ሮሚዮ ላቪያ በሊቨርፑል እቅድ ውስጥ የለውም ብሎ ሊያስብ እንዳደረገው ነው እየተገለጸ የሚገኘው ከዛ በኋላ ተጫዋቹ ታዲያ ወደ ቸልሲ ለማዘዋወር ተስማምቷል ከቸልሲ የቀረበለትንም ጥያቄ ተቀብሏል በአጠቃላይ ቸልሲዎች እየተሻለ ደሞዝ አቅርበውለታል እንዲሁም የተሻለ ኮንትራትም ስላቀረቡለት ተጫዋቹ ቸልሲዎችን ተቀብሏል ማለት ነው በአጠቃላይ አሁን በ58 ሚሊዮን ፓውንድ ለቼልሲ የሚፈርም ይሆናል ሮሚዮ ላቪያ በዛሬው ለት ወይም ደግሞ በቀጣይ ቀናት ውስጥ የህክምና ምርመራውን በማድረግ ለቸልሲ እንደሚፈርም ነው የሚጠበቀው ከዚሁ ጋር በተያዘ ታዲያ ቸልሲዎች አሁንም ሌላ ተጫዋች ለማስፈረም እንቅስቃሴ ላይ ይገኛሉ የክርስቲያል ፓላሱን ማይክል ኦሊሴ ለማስፈረም ቼልሲዎች የተጫዋቹን ውል ማፍረሻ አክቲቬት ማድረጋቸው ነው እየተገለጸ የሚገኘው የተጫዋቹ ውል ማፍረሻ ታዲያ 35 ሚሊዮን ፓውንድ ገደማ እንደሆነ ነው እየተገለጸ የሚገኘው ይህንን ክሎዝም አክቲቬት ማድረግ ጋቸው ተገልጿል በዚህ መሰረት ተጫዋቹን በእጃቸው ያስገቡታል ማለት ነው ነገር ግን ክርስቲያል ፓላሶች በቸልሲ እንቅስቀሳ ለመሆናቸው እና ቸልሲን ሊከሱ እንደሚችሉም እየተገለጸ ይገኛል ቸልሲዎች ሳይፈቀድላቸው ወይም ደግሞ ተጫዋቹን ለማነጋገር ከክርስቲያል ፓላስ ፍቃር ሳያገኙ ተጫዋቹን ማነጋገራቸው ነው ክለቡ እየከሰሰ ና በዚህ መሰረት ይፋዊ ባልሆነ መልኩ ለቸልሲ ይህንን ጉዳይ አስረድተዋቸዋል ነገር ግን ቸልሲን ሊከሱም እንደሚችሉ ነው የተገለጸ የሚገኘው ቸልሲዎች ግን ም ያጠፉት ነገር እንዳሌለ ነው የሚያምኑትና ተጫዋቹን በቅርቡ በ35 ሚሊዮን ፓውንድ ከክርስቲያል ፓላስ እንደሚያስፈርሙ እርግጠኞች ሆነዋል ክርስቲያል ፓላሶችም ታዲያ ተጫዋቹን በክለባቸው ለማስቆየት ጥረት በማድረግ ላይ ይገኛሉ ተጫዋቹ ኮንትራት ይቀረዋል እና በያንስ ለአንድ ተጨማሪ አመት በክርስቲያል ፓላስ እንዲቆይ እያነጋገሩት ይገኛሉ ተጫዋቹ አሁን ላይ ከጉዳቱ ያገገመ ይገኛል በክርስቲያል ፓላስ ሊቆይ የሚችልበት አጋጣሚም ሊፈጠር እንደሚችል ነው የተገለጸ የሚገኘው ነገር ግን አሁን ላይ ባለው ሁኔታ ከተጫዋቹ ጋር በተያያዘ ቸልሲዎች ውል ማፍረሻውን አክቲቬት አድርገዋል ክሪስቲያን ፓላሶች ደግሞ ቸልሲዎች የጣሱት ህግ አለ በማለት ቸልሲ ለመክሰስ እየተዘጋጁ ይገኛሉ ከዚሁ ጎን ለጎን ደግሞ ተጫዋቹን በክለባቸው ውስጥ ለማቆየት ጥረት በማድረግ ላይ እንደሚገኙ የተገለጸው የቸልሲ ወጣት የመሀል ሜዳ አማካይ ተጫዋች የሆነው ሴዛሪ ካሴዲ በውሰት ውል ሌስተር ሲቲን መቀላቀሉ በትናንትና ሁለ ይፋ ተደርጓል ቀጣዩን ውድድር አመት ከሌስተር ሲቲዎች ጋር የሚያሳልፍ ይሆናል ማለት ነው ጣሊያናዊውን የ20 ዓመት የመሀል ሜዳ አማካይ ለማስፈረም በርካታ ክለቦች ነበረ ሙከራ ከራሴ አድርጎ የነበሩት በመጨረሻ ግን ይሳካለት ለኤስተር ሲቲዎች ናቸው ሌስተር ሲቲዎች ታዲያ ከፕሪሚየር ሊጉ ወርደው አሁን በሻምፒዮንሺፑን የሚገኙትና ተጫዋቹን ለቀጣይ አመት አገልግሎት አግኝተዋል ከሊቨርፑል ጋር በተያያዘ የተወረ ያሉትን መረጃዎች ደግሞ እንመለከታለን ሊቨርፑሎች ታዲያ ከተለያዩ ተጫዋቾች ጋር ስማቸው እየተነሳ ይገኛል ወደ ስድስት የሚጠጉ ተጫዋቾች በዚህ ዙር መስኮት ወደ ሊቨርፑል ሊመጡ ይችላሉ ተብሎ ነው የሚጠበቀው ሊቨርፑሎች ታዲያ ባሳለፍነው ሳምንት ውስጥ ሮሚዮ ላቪያ ና ሞይሰስ ከሴዶን ለማስፈረም ሙከራ አድርገው አልተሳካላቸውም ከክለቦቹ ጋር ቢስማሙም ተጫዋቾቹ ግን ቸልሲን በመምረጣቸው አሁን ላይ ሊቨርፑሎች የመሃል ሜዳ አማካይ ተጫዋች በተለይ የስድስት ቁጥር ተጫዋች ለማስፈረም ወደ ገበያ ወጥቶ ይገኛሉ እና የተለያዩ ተጫዋቾች ስማቸው እየተነሳ ይገኛል ከዚህም በፊት ስማቸው ሲነሳ የነበረ ና አሁን ስማቸው ቀዝቀዝ ብሎ የነበሩ ተጫዋቾች ዳገመኛ ስማቸው ከሊቨርፑል ጋር በመነሳት ላይ ይገኛል የመጀመሪያው የፉላሃሙ ጆዋዎ ፓሊና ነው ጆዋዎ ፓሊና ከፍተኛ የሆነ ገንዘብም ሊያስወጣቸው እንደሚችል እየተገለጸ የሚገኝ ተጫዋች ነው ተጫዋቹን ለማስፈረም ታዲያ ፍላጎት ሳይቶ ነበረ ነገር ግን ተጫዋቹ በጊዜው ውድ ስለነበረ ተጫዋቹን ለማስፈረም እንቅስቃሴ ያችል አላደረጉም አሁን ላይ ታዲያ በፕሪሚየር ሊጉ የተመሰከረለትንና ባለፈው የውድድር አመት በርካታ ኳሶችን በማጨናገፍ በቁጥር አንድ የመራ ያጠናቀቀውን ጆ ፓሊናሃን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ የተገለጸው ሌላኛው ደግሞ ወጣቱ የክሪስቲያል ፓላስ አማካይ ስፍራ ተጫዋች የሆነው ቺክ ዱኮሬ ነው ቺክ ዱኮሬም ወደ 60 ሚሊዮን ፓውንድ ገደማ የተገመተ ተጫዋች ሲሆን ይህንንም ተጫዋች ለማስፈረም ሊቨርፑሎች ሙከራ አድርገው ነበረ ነገር ግን ከዛ በኋላ ወደ ሮሚው ላቪያ ና ሄዶ ያዞሩት አሁን ታዲያ ተጫዋቹን ለማስፈረም ሞከራ ያደርጋሉ ተብሎ ይጠበቃል ከሁለቱ ተጫዋቾች ጎን ለጎን ታዲያ ሌሎች ተጫዋቾችም ስማቸው ሲነሳ ነበር ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ የሚገኘውና ወደ ማንቸስተር ዩናይትድ ዝውውር ሊያደርጋል ይችላል ተብሎ የሚጠበቀው የፊዮረንቲናው ሶፊያን አምራባትም እንዲሁ ስሙ ከሊቨርፑል ጋር ሲነሳ የነበረ ተጫዋች ነው ይህ ተጫዋች ታዲያ ባለፈው የጥር ዝውር መስኮትም ስሙ ከሊቨርፑል ጋር ሲነሳ የነበረ ተጫዋች ነው ተጫዋቹ ግን ወደ ማንቸስተር ዩናይትድ ሊያመራ እንደሚችል ነው የሚጠበቀው ሌላኛው ካልቨን ፊሊፕስ ነው የማንቸስተር ሲቲው ካልቨን ፊሊፕስ ስም በኤቲሃድ ስታዲየም ሊቆይ እንደሚችል ይጠበቃል ነገር ግን የተጫዋችም ስሙ ከሊቨርፑል ጋር እየተነሳ የሚገኝ ተጫዋች ነው ሌላኛው የኦጂሲ ሊሱ ኬፍራን ነው ኬፍረንቱራምን ለማስፈረም ሊቨርፑሎች መጀመሪያ ላይ ሙከራ አድርገው ነበር ነገር ግን የተጫዋቹ ዋጋ ውድ በመሆኑ ተጫዋቹን ለማስፈረም በወቅቱ ሙከራቸውን አቋርጠዋል አሁን ታዲያ ዳግመኛ ተጫዋቹን ለማስፈረም እንቅስቃሴ አድርጋሉ ተብሎ ይጠበቃል የፒስሲቪ አይንዶቨኑ ኢብራሂም ሳንጋሪም ሌላኛው ስሙ ከሊቨርፑል ጋር በመነሳት ላይ የሚገኝ ተጫዋች ነው እነዚህ ስድስቱ ተጫዋቾች ታዲያ አሁን ስማቸው ከሊቨርፑል ጋር እየተነሳ ይገኛል ጆዋኦ ፓሊና ቺክ ዶኩሬ ሶፊያን አምራባት ካልቨን ፊሊፕስ ኬፍረንቱራም እና ኢብራሂም ሳንጋሬ ዮንና የኢብራሂም ሳንጋሬ ስም ከፒኤስጂ እና ባየር ሙኒክ ጋርም እየተነሳ ይገኛል የተጫዋች ታዲያ ሊቨርፑሎች ለማግኘት ሊከብዳቸው እንደሚችል ነው እየተገለጸ የሚገኙ ነገር ግን ተጫዋቹ የውል ማፍረሻ ስላለው ውል ማፍረሻውን ለመክፈል ፈቃደኛ ከሆኑ ተጫዋቹን በተሻለ ኮንትራት ማሳመን ነው የሚጠበቀው እነዚህ ስድስቱ ተጫዋቾች ታዲያ ስማቸው ከሊቨርፑል ጋር በመነሳት ላይ የሚገኙ ተጫዋቾች ናቸው ሊቨርፑል ጋር ስንቆይ የሊቨርፑል ተጫዋቾች አሁንም ስማቸው ከሳውዲ ክለቦች ጋር መያያዛቸውን ቀጥለዋል ግብ ጠባቂው አሊሰን ቤከር እና የፊት መስመር አጥቂው ሙሐመድ ሳላ ስማቸው አሁን ከሳውዲ ክለቦች ጋር በመነሳት ላይ የሚገኙ ተጫዋቾች ናቸው አልከስ የተሰኘው የሳውዲ ጣቢያ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሙሐመድ ሳላ ወደ ሳውዲ ክለቦች ለመዘዋወር ፍቃደኛ ነው እና ክለቦቹ እንዲያስፈርሙ ፍቃድ ሰጥጧል ሲል ነው እየዘገበው ነገር ግን የተጫዋቹ ወኪል ከዚህም በፊትም ሲናገር እንደነበረው ሙሐመድ ሳላ በዚህ የዝውር ሊቨርልን የመልቀቅ እቅድ የለውን በሊቨርል መቆየት ስለሚፈልግ ነው ባለፈው አመት ኮንትራቱን ያራዘመው ሲል ነው ወኪሉ የተናገረው በዚህ መሰረት ተጫዋቹ ወደ ሳዲ በዚ የዘውር መስኮት እንደማያመራ ነው እና ፋብሪዚዮ ሮማኖ በመዘገብ ላይ የሚገኙት በሌላ በኩል ደግሞ የሊቨርፑሉ ግብ ጥባቂ አሊሰን ቤከርም የሳዲ ክለቦች ኢላማ መሆኑ እየተገለጸ ይገኛል በተለይ አናስሮች ተጫዋቹን ለማስፈረም ሙከራ ላይ እንደሚገኙ ነው ፉት መርካቱ የተሰኘው የፈረንሳይ ጋዜጣ እየዘገበው ቢሆንም ግን አንፊልድ ዎች የተባለው ብሳይት ይዞት የወጣው የሚያመላክተው ከሆነ ብራዚላዊው አሊሰን ቤከር በዚህ የዝውር መስኮት ክለቡን የመልቀቅ ፍላጎት እንደሌለው አስታውቋል። በአጠቃላይ ግን የተጫዋቾቹ ስም ከሳውዲ ክለቦች ጋር መያያዛቸውን ቀጥሏል ታዲያ ለሊቨርፑልች አሳሳቢ የሆነ ጉዳይ ነው የሳውዲ ክለቦች በተደጋጋሚ የሊቨርፑልን በር በማንኳኳት ላይ ይገኛሉ እስካሁን ባለው ሁኔታ ሁለት ተጫዋቾችን ሳይጠበቁ ወስደውባቸዋል አሁንም ታዲያ ከሌሎች ሁለት ተጫዋቾች ጋር ስማቸው በመነሳት ላይ ይገኛል የቲያጎ አልካንታራ ጉዳይም አለ ቲያጎ አልካንታራንም ለማስፈረም ከዚህ በፊት የሳውዲ ክለቦች እንቅስቃሴ አድርጎ አድርጎ ነበረ ነገር ግን ተጫዋቹ በአንፊልድ መቆየት ስለሚፈልግ የቀረበለትን ጥያቄ ሳይቀበል ቀርተዋል በአጣቃላይ ግን የነዚህን ተጫዋቾች ጉዳይ መከታተል አስፈላጊ ነው የሚሆነው ሊቨርፑሎች በዚህ ነገር ላይ ጠንከር ማለት ይኖርባቸዋል በተለይ በዚህ ወቅት ገና የዝውር መስኮቱ ለመዘጋት ቀናት በቀረውበት 15 ቀን ነው እና በዚህ ጊዜ ታዲያ ተጫዋቾችን ማጣት ከባድ ነው የሚሆነው ጠባቂ አቶ በዚህ የዝውር መስኮት ትክክለኛ የሆነ ግብ ጠባቂ ማስፈረም ይከብዳል መሐመድ ሳላን የመሰለ ተጫዋቹንም በዚህ የዝውር መስኮት አቶ መልሶ መተካት ከባድ ነው የሚሆነውና ሊቨርፑሎች ጠንከራ ማለት እንደሚኖርባቸው የተገለጸው የቀድሞ የሊቨርፑል ተጫዋች የሆነው ጀርሜን ፔናንት ከሊቨርፑል ዝውር ጋር በተያዘ የተናገረው ነገር አለ ሁለት ተጫዋቾች እንዲፈርሙ እንደሚፈልግ ነው እየተናገረ የሚገኘው የኢንተር ሚላኑ ኒኮሎ ባሪላ እና የኦጂሲ በዚህ የዘወር መስኮት ሊቨርፑልን እንዲቀላቀሉ እንደሚፈልግ ነው ጀርሜን ፔናንት የገለጸው ሁለቱ ተጫዋቾች ታዲያ ወደ ሊቨርፑል ቢመጡ ሊቨርፑልን ያጠናከራሉ ብሎ የአምላ ጀርሜን ፔናንት እና ክለቡ እነዚህን ሁለቱን ተጫዋቾች እንዲያስፈርሙ እየጠየቀ ይገኛል ሊቨርፑልዎች ኒኮሎ ባሬላን ከኢንተር ሚላን እንዲያስፈርሙ እፈልጋለሁ እሱ በዛ በተከላካይ አማካይ ቦታ ላይ ምርጥ የሆነ ተጫዋች ነውና እሱን ተጫዋች እንዲያስፈርሙ እፈልጋለሁ ሌላ ወደ ክለቡ እንዲመጣ የሚፈልገው ተጫዋች ኬፍረን ቱራም ነው ኬፍረን ቱራም በጣም ምርጥ የሆነ ወጣት ተጫዋች ነው ከሞይሰስ ኬሴዶ እና ሮሚዮ ላቪያ ጋር የሚመሳሰል ተጫዋች ነው ስለዚህ እነዚህን ሁለቱን ተጫዋቾች ቢያስፈርሙ ደስ ይለኛል ሲል ነው ጀርሜን ፔናንት የተናገረው ከማንቸስተር ዩናይትድ ጋር በተያዘው የተወሩ ያሉትን መረጃዎች ደግሞ ስንመለከት የሃሪ ማግዋየር ጉዳይ እናገኛለን በትናንትና ሁለት በዘገብኩላችሁ መሰረት ሃሪ ማግዋየር በክለቡ ሊቆይ ይችላል የሚሉ መረጃዎች በተደጋጋሚ ሲወጡ ነበር እንደተባለውም ዌስትሃም ዩናይትዶች ተጫዋቹን ለማስፈረም ያደረጉት ያለውን እንቅስቃሴ አቋርጠዋል ሃሪ ማጓየር በማንቸስተር ዩናይትድ የሚቆይ ይሆናል ሌላ አዲስ ተአምር የማይፈጠር ከሆነ ማለት ነው አሁን ላይ ባለው ሁኔታ ሃሪ ማግዋየር በማንቸስተር ዩናይትድ እንደሚቆይ ነው እየተገለጸ የሚገኘው ዌስትሃም ዩናይትድ ተጫዋቹን ለማስፈረም ከማንቸስ ማንቸስተር ዩናይትድ ጋር እየተስማማ ቢሆንም ከተጫዋቹ ጋር ግን በጥቅማ ጥቅም ረገድ አልተስማማም ነበረ ተጫዋቹ ከፍተኛ የሆነ ደሞዝ ነው እየጠየቀ የሚገኘው በትላንትና ሁለት ሰን ይዞት የወጣው መረጃ እንደሚያመላክተውና እንደነገርኳችሁም ታዲያ ሃሪ ማጓየር 15 ሚሊዮን ፓውንድ እንዲከፈለው ሲጠይቅ ነበረ ምክንያቱም ወደ ዌስትሃም ዩናይትድ ለመዘዋወር የግድ ደሞዝን መቀነስ ይኖርበታል ከዛ ይልቅ ግን አስቀድሞ ማንቸስተር ዩናይትዶች ደግሞ ቀሪውን ደሞዙን እንዲከፍሉት ነበረ ሲጠይቅ የነበረው ነገር ግን በዚህ ጉዳይ ላይ መስማማት እንዳልቻሉ በስፋት እየተዘገበ ይገኛል አሁን ታዲያ ሀሪ ማጓየር በማንቸስተር ማንቸስተር ዩናይትድ የሚቆይ ይሆናል ማለት ነው ወይም ደግሞ ተጫዋቹ ወደ ዌስትሃም ዩናይትድ የሚያደርገው ዝውውር ተቋርጧል ሌሎች ክለቦች ተጫዋቹን ይፈልጉታል ሌሎች ክለቦች ታዲያ ተጫዋቹን ለማስፈረም የሚያደርጉትን እንቅስቃሴ አጠናክረው ይቀጥሉ ይሆን የሚለው በቀጣይ የሚታይ ነው የሚሆነው ኤቨርተኖች እንዲሁም አስቶንቪላዎች ተጫዋቹን እንደሚፈልጉት ነው ሲዘገብ የነበረው አሁን ላይ ባለው ሁኔታ ግን ተጫዋቹ ወደ ዌስትሃም ዩናይትድ ያደርገው የነበረው ዝውውር ሙሉ በሙሉ መቋረጡን የተገለጸው ከዚህ ጋር በተያዘ ታዲያ የቤንጃሚን ፓቫር ዝውውር አደጋ ውስጥ መግባቱን ነው ስካይ ስፖርትስ ያስነበበው ሃሪ ማጓየር ክለቡን የማይለቅ ከሆነ ቤንጃሚን ፓቫርድ በዚህ የዝውውር መስኮት ወደ ክለቡ መምጣቱ አጠያቂ ነው የሚሆነው ሲል ነው ስካይ ስፖርት እየዘገበው ስለዚህ ሀሪ ማጓየር ሌላ ተአምር ተፈጥሮ ወይም ደግሞ ሌላ አጋጣሚ ተፈጥሮ ክለቡን የማይለቅ ከሆነ የቤንጃሚን ፓቫርድ ዝውውር የሚቋረጥ ይሆናል ማለት ነው ቤንጃሚን ፓቫርድ ማንቸስተር ዩናትድን መቀላቀል ይፈልግ ነበር ክለቡን ባየር ሙኒክንም መልቀቅ በጣም ይፈልጋል ይህንንም ታዲያ ተጫዋቹ በግልጽም ሲያሳይ ነበረ ነገር ግን አሁን ላይ ባለው ሁኔታ ግን ተጫዋቹ ወደ ኦልትራፎርድ መዘዋወሩ አስቸጋሪ እንደሚሆን ነው የተገለጸ ሪዮ ፈርዲናንድ አማዱ ኦናና ወደ ክለቡ እንዲመጣ እንደማይፈልግ አስታውቀዋል በዩቲዩብ ቻናሉ ላይ የተናገረው የቀድሞ የማንቸስተር ዩናይትድ ተከላካይ የሆነው ሪዮ ፈርድናንድ አማዱ ኦናናን ማስፈረም ማለት ሌላኛውን ፌላኒ ወደ ክለቡ ማምጣት ማለት ነው ሲል ነው የተናገረው ኦናና ማን ነው ሲል ነበረ ሪዮ ፈርዲናንድ የጠየቀው የተከላካይ ነው ወይስ ደግሞ ኳስ አጨናጋፊ ነው እስቲ እሱ ጥሩ የሆነበትን ነገር ንገሩኝ እሱ ለቴን ሃግ የሚሆን ተጫዋች አይደለም ስለዚህ እሱ ወደ ክለቡ መምጣት አይኖርበትም ኦናናን ማስፈረም ማለት ሌላኛውን ፌላኒ ወደ ክለቡ ማምጣት ማለት ነው ሲል ነው ሪዮ ፈርዲናንድ እየተናገረው ማንቸስተር ዩናይትዶች የአማካይ ስፍራ ተጫዋች ያስፈርማሉ ተብሎ ይጠበቃል ስማቸውም ከኤቨርተኑ አማዱ ኦናና ጋር እየተነሳ ይገኛል ኤቨርተኖች ታዲያ ከፍተኛ የሆነ ገንዘብ በመጠየቅ ላይ ይገኛሉ ይሁንና የቀድሞ የክለቡ ተጫዋች የሆነው ሪዮ ፈርዲናንድ ግን ተጫዋቹ ወደ ክለቡ እንዳይመጣ ነው በመጠየቅ ላይ የሚገኘው በሌላ በኩል ደግሞ የማንቸስተር ዩናይትድ የቀድሞ የማንቸስተር ዩናይትድ ተጫዋች ሆነው ጋሪ ኔቨል ደግሞ ክለቡ ሶፊያን አምራባትን በተቻለው ፍጥነት እንዲያስፈረም በመጠየቅ ላይ ይገኛል ከዘሜሮ አጋዥ አስፈልገዋል በተለይ ኳስ ይዞ መጫወት የሚፈልግ ተጫዋች ያስፈልገዋል በዚህ መስረት ማንቸስተር ዩናይትዶች ሶፊያን አምራባትን ማስፈረም ይኖርባቸዋል ሲል ነው ጋሪ ኔቨል የተናገረው የሶፊያን አምራባት ስም በተደጋጋሚ ከማንቸስተር ዩናይትድ ጋር በመነሳት ላይ ይገኛል ዩናይትዶች ታዲያ ተጫዋቹን ለማስፈረም እስካሁን እንቅስቃሴ ያላደረጉም በቅርቡ ግን የዙ ጥያቄያቸውን እንደሚያቀርቡ ነው የሚጠበቀው በተለይ ፍሬድ ክለቡን መርቀቁ ከተረጋገጠ በኋላ ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል በዚህ መሰረት ታዲያ የቀድሞ የክለቡ ተጫዋች የሆነው ጋሪ ኔቭልም ክለቡ ተጫዋቹን እንዲያስፈርም በመጠየቅ ላይ ይገኛል ሶፊያን አምራባት ወደ ክለቡ የሚመጣ ከሆነ ከዘሜሮ ምርጥ የሆነ ብቃቱን መሀል ላይ ያሳያል ሲል ነው ጋሪ ኔቭል እየተናገረው ኢንተር ሚላኖች አንቶኒ ማርሲያልን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል ኢንተር ሚላኖች የአጥቂ መስመር ተጫዋች ያስፈልጋቸዋልና ከተለያዩ ተጫዋቾች ጋር ነው ስማቸው እየተነሳ የሚገኘው ሮሜሉ ሉካኩን ለማስፈረም ነበር ጥረት ሲያደርጉ የነበሩት ነገር ግን የተጫዋቹን ዝውር ኳቋረጡ በኋላ ከተለያዩ ተጫዋቾች ጋር ስማቸው የተነሳ ይገኛል አሁን ታዲያ ከማንችስተር ዩናይትዱ አንቶኒ ማርሲያል ጋር ነው እየተነሳ የሚገኘው ተጫዋቹን ለማስፈረምም በቀጣይ እንቅስቃሴ ያደርጋሉ ተብሎ ይጠበቃል አንቶኒ ማርሲያል ታዲያ በጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ ይገኛል ተጫዋቹ ከዚህም በፊትም ስሙ ከኢንተር ሚላን ጋርም ሲነሳ ነበር ዘንድሮ ራስሞስ ሆይሉ እንዳስፈረመውታል በዚህም መሰረት አንቶኒ ማርሲያል በቋሚ ሳልፍ ውስጥ ገብቶ መጫወት ሊከብደው እንደሚችል ነው የተገለጸ የሚገኘው በዚህም መሰረት ክለቡ ሊለቅ እንደሚችል ነው የተገለጸው ተጫዋቹ ታዲያ ከተለያዩ ክለቦች ጋር ስሙ ሲነሳ ነበረ ወደ ቱርክ ሊያመራ ይችላልም ሲባል ነበር አሁን ታዲያ ኢንተር ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተገልጿል አርሰናሎች ዴቪድ ራያን ማስፈረማቸውን በትላንትና ሁለት ይፋ አድርገዋል ዴቪድ ራያ ታዲያ ከአሮን ራምስቴል ጋር በቀጣይ አመት ለአርሰናል ቁጥር አንድ ቦታነት የሚፎካከር ይሆናል ዴቪድ ራያ ታዲያ ፉክክሩን እንደሚፈልግና ልክ ከአርሰናል ጥያቄ እንደቀረበለት ወዲያው እንደወሰነ ነው የገለጸው ለተጫዋቹ ዙውር 40 ሚሊዮን ፓውንድ ሲጠይቁ ነበረ ብሬንትፎርዶች ነገር ግን ተጫዋቹ በብሬንትፎርድ መቆየት እንደማይፈልግና አርሰናልን መቀላቀል እንደሚፈልግ ለክለቡ በማሳወቁ ክለቡ ተጫዋቹን ሽጦታል ተጫዋቹ የአንድ አመት ኮንትራት ብቻ ነበር የሚቀረው ነገር ግን ወደ አርሰናል ውሰት ዝውውር ስላደረገ አስቀድሞ ኮንትራቱን ፈርመዋል ኮንትራቱን ነው ወደ አርሰናል ዝውር ያደረገው በዚህም መሰረት አርሰናሎች በቀጣይ ዓመት ተጫዋቹን በቋሚነት ያስፈርሙታል ተብሎ ይጠበቃል አሁን ለውሰት ውሉ ሶስት ሚሊዮን ፓውንድ የከፈሉ ሲሆን በቀጣይ ዓመት ታዲያ ተጫዋቹን በቋሚነት የሚያስፈርሙት ከሆነ 27 ሚሊዮን ፓውንድ የሚከፍሉ ይሆናል በአጠቃላይ የተጫዋቹ ዝውር 30 ሚሊዮን ፓውንድ እንደሚሆኑ እየተገለጸ የሚገኘው ፋብሪዚዮ ሮማኖ እንደዘገበው ከሆነ ታዲያ የዴቪድ ራያ ዝውር ቋሚ ይሆናል ይህ ምንም ጥርጥር የለውም አርሰናሎች አሁን ላይ በቋሚነት ተጫዋቹን ያላስፈረሙት ከፋይናንሽል ፌር ጋር በተያያዘ ለህጉ ተገዢ ለመሆን ነው እዳ ውስጥ ለለመግባት በማሰብ ነው አርሳሎች ተጫዋቹን ገንዘብ ከፍሎ ያላስፈረሙት እንጂ የተጫዋቹ ዝውውር ከተወሰኑ ጨዋታዎች በኋላ ቋሚ ይሆናል በዚህ መስረት ተጫዋቹ በቀጣይ አመት በቋሚነት አርሳልን ይቀላቀላል ሲል ነው ፋብሪዚዮ ሮማኖ እየዘገበው በአጠቃላይ ታዲያ የቀድሞ የዴቪድ ራያ ክለብ የሆነው ብላክበርን ከተጫዋቹ ዝውውር ተጠቃሚ እንደሚሆን ነው እየተገለጸ የሚገኘው ብላክበርኖች ታዲያ ተጫዋቹን ለብሬንትፎርድ በሚሸጡበት ጊዜ ያስገቡት ክሎዝ ነበራቸውና የሽያጭ ክሎዝ አስገብተዋል በዚህ መስረት በቀጣይ አመት ተጫዋቹ በቋሚነት ለአርሰናል የሚፈርም ከሆነ ብላክበርኖችም ገንዘብ የሚያገኙ ይሆናል ማለት ነው በ2019 የነበረ ብላክበርን ለቆ ለብሬንትፎርድ የፈረመው ከዛ በኋላ ታዲያ አሁን ተጫዋቹን ለብሬንትፎርድ በሚሸጡበት ጊዜ የሴል ኦን ክሎዝ አስገብቶበት ስለነበር ለተጫዋቹ ክፍያን እንደሚያገኙ ነው የተገለጸው የአርሰናሉ ተጫዋች ኒኮላ ፔፔ ኮንትራቱን መቅደድ አልቻለም በዚህ መሰረት ተጫዋቹ በዚህ የዝውር መስኮት በውሰት ክለቡ ሊለቅ እንደሚችል ነው የተገለጸ የሚገኘው ተጫዋቹ በውሰት ወደ ቤሽክታሽ በዚህ የዝውር መስኮት ከመራ በኋላ በቀጣይ አመት የተጫዋቹ ኮንትራት ቋሚ ሊሆን እንደሚችል ነው የተገለጸ የሚገኘው እስካሁን ባለው ሁኔታ የተጫዋቹ ወኪሎች ከአርሰናል ጋር መስማማት አልቻሉም የተጫዋቹን ኮንትራት በሚቀዱበት ሁኔታ ላይ ከክለቡ ጋር እየተነጋገሩ ይገኙ ነበር ነገር ግን በክፍያ ጉዳይ ላይ አለመስማማታቸውን እየተገለጸ የሚገኘው በዚህም መሰረት ኒኮላ ፔፔ በዚህ የዝውር መስኮት በውሰት ክለቡ ሊለቅ እንደሚችል ነው የተገለጸው ከዩሪያን ቲምበር ጋር በተያዘ አርሳሎች ከተለያዩ የተከላካይ መስመር ተጫዋቾች ጋር ስማቸው በመነሳት ላይ ይገኛል አሁን ላይ ከለብ ውስጥ ካሉ ተጫዋቾች ውስጥ ኦሌክዛንደር ዚንቼንኮና ኬረን ቲርኒ የተጫዋቹን ቦታ ሊሸፍኑ ይችላሉ ተብሎ ይጠበቃል ቢሆንም ግን ኬረን ቲርኒ ክለቡን ይለቃል ተብሎ ነው የሚጠበቀው በውሰትም ቢሆን በዚህ የዙውር መስኮት ኬረን ቲርኒ ክለቡን እንደሚለቅ በስፋት እየተገለጸ ይገኛል እና አርሳሎች ተጫዋቹን በቋሚነት መሸጥ እንደሚፈልጉ ነው እየተገለጸ የሚገኘው ኦሌክዛንደር ዚንቼንኮ ደግሞ በተደጋጋሚ ጉዳት እያጠቃው ይገኛል ተጫዋቹ ታዲያ ሙሉ ተጠና ደቂቃ መጫወቱም አጠራጣሪ እንደሆነ ነው በስፋት እየተገለጸ የሚገኘው ከዚህ ጋር የ የአርሳል ስም ከተለያዩ የተከላካይ መስመር ተጫዋቾች ጋር በመነሳት ላይ ይገኛል የማንቸስተር ሲቲዎቹ ኤምሪክ ላፖርት እና ጆው ካንሴሎ ስማቸው ከአርሳል ጋር በመነሳት ላይ የሚገኙ ተጫዋቾች ናቸው ጆው ካንሴሎን ለማስፈረም ባርሴሎናዎች በጥረት ላይ እንደሚገኙ ይታወቃል ማንቸስተር ሲቲዎች ተጫዋቾቹን ለአርሳል የመሸጥ ፍላጎት የላቸውም ነገር ግን አርሳሎች ተጫዋቾቹን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው በሌላ በኩል የክርስቲያል ፓላሶ ማርክ እና የባየር ሊቨርኩሰን ኤድመንድ ታፕሶባ ስማቸው ከአርሰናል ጋር አሁን በመነሳት ላይ የሚገኙ ተጫዋቾች ናቸው ታፕሶባን ለማስፈረም ታዲያ ማንቸስተር ዩናይትድ እና ቶተናም ሆስፐርም ፍላጎት ማሳየታቸው ይታወቃል በሌላ በኩል ደግሞ የተመላላሽ ቦታ ተጫዋቾች የሆኑት የሳውዛምፕተኑ ካይል ዎከር ፒተርስ እና የሌስተር ሲቲ ቲሞቲ ካስታኝም ስማቸው ከአርሰናል ጋር በመነሳት ላይ የሚገኙ ተጫዋቾች ናቸው እነዚህ ተጫዋቾች ታዲያ በሁለቱም የተከላካይ መስመር ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው በቀኝም በግራ ማለት ነው ስለዚህ የዩሪየን ቲምበርን ቦታ ሊተኩ ይችላሉ ተብሎ ይጠበቃል ቃል ዩሪያን ቲምበር ለረጅም ጊዜ ከሜዳ ሊርቅ እንደሚችል ነው በስፋት እየተገለጸ የሚገኘው በዚህም መሰረት የተጫዋቹን ተተኪ ለማስፈረም አርሰናሎች ጥረት እንደሚያደርጉ ይጠበቃል ክለብ ውስጥ ያሉት ኦሌግዛንደር ዚንቼንኮ እና ኪረን ቦታውን ሊሸፍኑ እንደሚችሉ ቢታመንባቸውም ኪረን ክለቡን ይለቃል ተብሎ ይጠበቃል ኦሌግዛንደር ዚንቼንኮ ደግሞ ጉዳት በተደጋጋሚ ስለሚያጠቃው አርሰናሎች አዲስ ተከላካይ ለማስፈረም ጥረት እንደሚያደርጉ ነው እየተገለጸው ፎላሪን ባሎጎን ስሙ ከተለያዩ ክለቦች ጋር እየተነሳ ቢገኝም የተጫዋቹ ፍላጎት ግን ወደ ኢንተር ሚላን መዘዋወር እንደሆነ ነው እየተገለጸ የሚገኘው ተጫዋቹ ታዲያ ከተለያዩ ክለቦች ጥያቄ እየቀረበለት ይገኛል ነገር ግን ያ ጥያቄ እያቀረቡለት የሚገኙት ክለቦች አብዛኞቹ በሻምፒዮንስ ሊግ የሚሳተፉ ክለቦች አይደሉም በዚህ መሰረት ፎላሪን ባሎጎን በቀጣይ አመት ከኢንተር ሚላን ጋር በመሆን በሻምፒዮንስ ሊግ መሳተፍ እንደሚፈልግ ነው ያስታወቀው በዚህ መሰረት የቀረቡለት ከሚገኙ ጥያቄዎች በአጠቃላይ የኢንተር ሚላን ጥያቄ መቀበሉ ነው የተገለጸው የአርሰናሉ ተከላካይ ጋብሪኤል ማጋሌሽ ስም ከሪያል ማድሪድ ጋር በመነሳት ላይ ይገኛል በቅርቡ ኤደር ሚሊታውን በጉዳት ምክንያት ያጡት ሪያል ማድሪዶች ተጨዋቹን ሊያስፈርሙ እንደሚችሉ እየተገለጸ ይገኛል ኤደር ሚሊታው ታዲያ ለረጅም ጊዜ ከሜዳ እንደሚርቅ ነው እየተገለጸ የሚገኘው በዚህ መስረት ሪያል ማድሪዶች ተጨዋቹ ላይ ፍላጎት ማሳየታቸው እየተገለጸ ይገኛል አርሳሉ ታዲያ አሁን ላይ ባለው ሁኔታ ጋብሪኤል ማጋሌሽን የመሸጥ ፍላጎት የላቸውም በተለይ ዩሪን ቲምበር ጉዳት ካጋጠሙ በኋላ እነሱ ራሳቸው ሌላ ተከላካይ ለማስፈረም ነው በእንቅስቃሴ ላይ የሚገኙት በዚህ መስረት ለጋብሪኤል ማጋሌሽ የሚቀርበውን የትኛውንም አይነት ጥያቄ ውርቅ ሊያደርጉ እንደሚችሉ እየተገለጸ ይገኛል የሳዑዲ ክለቦችም የጋብሪኤል ማጋሌሽን ሁኔታ በቅርበት እየተከታተሉ ይገኛሉ ነገር ግን አርሳሎች ተጫዋቹን በዚህ የዝውውር መስኮት ለመሸጥ ፍቃደኛ እንደማይሆኑን የተገለጸው ማንቸስተር ሲቲዎች ጀረሚ ዴኮን ለማስፈረም መስማማታቸው እየተገለጸ ይገኛል ከተጫዋቹ ጋር ማለት ነው ከተጫዋቹ ጋር በጥቅማ ጥቅም ረገድ ተስማምተዋል አሁን ታዲያ ለክለቡ ጥያቄ እንደሚያቀርቡ ነው የሚጠበቀው የፈረንሳዩ ክለብ ስታዲዮ ሬኔ ታዲያ ለተጫዋቹ ዝውውር ከፍተኛ የሆነ ገንዘብ ሊጠይቅ እንደሚችል እየተገለጸ ይገኛል ለማንቸስተር ሲቲዎች 55 ሚሊዮን ዩሮ የዘወር ሂሳብ ለማቅረብ ተዘጋጅተዋል ሲል ነው ሳቻ ታቪሌሪ የዘገበው ከተጫዋቹ ጋር በጥቅማ ጥቅም ረገድ ተስማምተዋል። አሁን ለክለቡ ስታድ ሬን ደግሞ 55 ሚሊዮን ዩሮ ያቀርባሉ ሲል ነው የዘገበው ማንቸስተር ሲቲዎች ታዲያ ሪያል ማህሬዝን ካጡ በኋላ ተጫዋቹን ለመተካት የተለያዩ የክንፍ ተጫዋቾችን በማፈላለግ ላይ ይገኛሉ በመጨረሻም ታዲያ ጄሬሚዶ ኩሊ ሊያስፈርሙ እንደምችሉ ነው የተገለጸው ኬቨን ድብሩዊኔ ከፍተኛ የሆነ ጉዳት አጋጥሞታል በዚህም መሰረት ለረጅም ጊዜ ከሜዳ እንደሚርቅ ነው የተገለጸ የሚገኘው ይህንን ተከትሎ ወዲያ ማንቸስተር ሲቲዎች የሉካስ ፓኬታ ዝውውር ለማጠናቀቅ ጠንክረው እንደሚስሩ ይጠበቃል ሉካስ ፓኬታን ለማስፈረም አንድ ጊዜ ጥያቄ አቅርበው ውድቅ ተደርጎባቸው ነበረ አሁን ታዲያ ኬቨን ድብሩዊኔ ለረጅም ጊዜ ከሜዳ ስለሚርቅ ለሉካስ ፓኬታ ሁለተኛ የሆነ የዝውውር ሂሳባቸውን ያቀርባሉ ተብሎ ይጠበቃል በዚህም መሰረት ተጫዋቹን እንደሚያስፈርሙት ነው የተገለጸው አድማጮች ዛሬ ምሽት አንድ ጨዋታ ይደረጋል በዩኤፋ ሱፐር ካፕ ጨዋታ ምሽት አራት ሰዓት ላይ ማንቸስተር ሲቲ የሻምፒዮንስ ሊጉ አሸናፊ ማለት ነው ከዩሮፓ ሊግ አሸናፊው ሲቪያ ጋር የሚገናኙ ይሆናል ሁለቱ ክለቦች ታዲያ ዛሬ ምሽት አራት ላይ የአውሮፓ ሻምፒዮን ለማድረግ ለመሆን ነው የሚታገሉት ሁለቱ ክለቦች ታዲያ ዛሬ ጨዋታቸውን ምሽት አራት ሰዓት ላይ የሚያደርጉ ይሆናል እንግዲህ ለዛሬ አዘጋጀውላችሁን የአጫጭር መረጃዎች በዚሁ አጠናቂ ያለሁ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ